አሜሪካ የምትሰጠው ወታደራዊ ድጋፍ በከፊል እንድታቆም ማድረጉ ተነግሯል። ባለፈው ሳምንት የነዳጅ አምራችና ላኪ ሀገራት ድርጅት ኦፔክ የነዳጅ ምርት መጠኑን መቀነሱና ዋጋ መቆረጡን ያስታወቀበትን ውሳኔ ግብጽ እንደምትደግፈው አስታውቃለች። ይህንን ርዕሰ ጉዳይ ለዓለም አቀፉ ተነታኝ ዘገባችን መርጠን አሰናድተናል። ከተነታኝ ዘገባው ጋር ትግስቱ በቀለ ነኝ። በዓለም የነዳጅ ማምረትና መላክ ስራ የተሰማሩ ሀገራት ኦፔክ በሚሊዮን እንግሊዘኛ ምጻረ ቃል ይታወቃሉ። በዚህ ስም የሚጠሩት የአባል ሀገራቱ ቁጥር 13 ሲሆን ሌሎች 24 የነዳጅ አምራች ሀገራት ሩሲያን ጨምሮ መኖራቸው ይታወቃል። እነዚህ ሀገራት የሚያመርቱት የነዳጅ ዘይት የዋጋ መጠን እስከ ባለፈው የመስከረም ወር መጨረሻ ከነበረው በበርሜል $120 ወደ $90 መውረዱን ተከትሎ የነዳጅ ዘይት አምራችና ላኪ ሀገራት አንድም የዋጋ ጭማሪ ሁለትም የምርት መጠንን መቁረጥ በመፍትሄነት ባስቀመጠው መሰረት የድርጅቱ ሊቀመንበር ሳውዲ አረቢያ ባለፈው ሳምንት በቀን የ2 ሚሊዮን በርሜል ቅናሽ እንዲደረግ መወሰኑን ማስታወቁ አይዘነጋም። የዚሁ የነዳጅ አምራችና ላኪ ሀገራት ውሳኔ ታዲያ ተግባራዊ የሚሆነው ከፊታችን በሚገባው የህዳር ወር ከ11 ቀናት በኋላ መሆኑ ነው። ይህንን ውሳኔ ካሞካሹት ሀገራት መካከል ለራሷ ፍጆታ ነዳጅ እንደምታመርት የሚነገርላትና በአመት ከ100 ሚሊዮን በርሜል በላይ የነዳጅ ዘይት የምትገዛው ግብጽ በግንባር ቀደምትነት ትጠቀሳለች። ውሳኔውን በመደገፍ በግንባር ቀደምትነት ግብጽ ትጠቀስ እንጂ ታዲያ የነዳጅ አምራችና ላኪ ሀገራቱ አባላት ኢራቅን ጨምሮ ባህሬን፣ ኦማን፣ ኩዌትና አልጄሪያም የሳውዲ አረቢያን ውሳኔ ቃላችን ነው ሲሉ ድምጻቸውን አሰምተዋል። የዚህ ውሳኔ መወሰን የዓለምን ቁጥር አንድ የነዳጅ ዘይት ተጠቃሚ ሀገሯን አሜሪካን ክፉኛ በንዴት ያጦዘ ጉዳይ ሆኗል። አሜሪካ ንዴቷን ከመግለጥ ባለፈው ሳውዲ አረቢያን ከባላንጣይ ከሩሲያ ጋር ተመሳጥራ እኔን ለመጉዳት የሰራችው ክፉ ደባ ነው ስትል መክሰሷም አይዘነጋም። የዋይት ሀውሱ ቃል አቀባይ ጆን ኪርቢ በሰጡት ማብራሪያ ሳውዲ አረቢያ ይህንን ውሳኔ ስትወስን የሩሲያን ተጠቃሚነት ሙሉ በሙሉ ከግምት ያስገባ ነው፣ በማዕቀብ ተሰንክላ የምጣኔ ሀብቷ የወደቀው ሩሲያ በዚህ አጋጣሚ የዳጎሰ ገቢ እንድታገኝ ያስችላታል፣ ሂሳቡ ሆን ተብሎ በምስጢር የተሰላ ቀመር ነው ሲሉ በሳውዲ አረቢያ ላይ ተቆጥተው ለበቀል መሰናዳታቸውንም መናገራቸው አይዘነጋም። ከፊት በሚመጣውና በተቃረበው የኮንግረሱ ምርጫ ውስጣቸው ሽብር ሽፍት ማለትን ያበዛባቸውና የታወቃቸው የአሜሪካው ፕሬዚደንት ጆ ባይደን ባለፉት ቀናት በነዳጅ አምራችና ላኪ ሀገራቱ ላይ ከውሳኔያቸውን እንዲታጠፉ አሊያም እንዲያጤኑትና ጨርሶም እንዲተዉት ግፊታቸውን አበርትተው መቀጠላቸው ይታወቃል። ግብፅን መሰሎቹ ሀገራት ለውሳኔዋ ድጋፋቸውን የቸሯት ሳውዲ አረቢያ ታዲያ የአሜሪካን ክስ ክፉኛ ማጣጣሏና ውድቅ ማድረጓን የተሰማው ሪያድ ከዚያም ውጪ ውሳኔው የምጣኔ ሀብትን ወቅታዊ ይዘት ያማከለ መሆኑንም ነው በአንክሮ የገለጠችው። የአሜሪካ ሴናተሮች የዴሞክራት ከሪፐብሊካን ሳይለዩ በሳውዲ አረቢያ ላይ ቁጣቸውንና ልሃቸውን ገልጠው አሜሪካ ሳውዲን ትበቀላት ዘንድ ስንትና ስንት ጊዜ ሀሳብ አቅርበዋል። በአሜሪካ ሴናተሮች ከቀረበው ሀሳብ መካከልም ሀገሪቱ ውስጥ ለሳውዲ አረቢያ ለመሸጥ የያዘችውን የጦር መሳሪያ ሽያጭ እቅድ ጨርሶ ትሰርዝ ዘንድ የሚያግባባ ነው። ሳውዲ አረቢያና ግብጽ ሲጠራሩ እንኳን እህት እየተባባሉ ነው። እናም ግብጽ በሳውዲ አረቢያ የተወሰኑ ውሳኔ ካለ እሰያ በጀሽን ታውቅበታለች። የአሜሪካ ሹማምንት በሳውዲ አረቢያ ላይ ይወሰድ ዘንድ ካቀረቡት የቅጣት ውሳኔ ሌላው እንደ አውሮፓውያኑ አቆጣጠር በ2018 በቱርክ ቆንስላ ስለተገደለው የሳውዲ አረቢያው ጋዜጠኛ ጀማል ካሾጊ ጉዳይ ግድያውን ያቀናበሩት የሚሆኑ ትዕዛዙን የሰጡት የሳውዲ አረቢያው አልጋ ወራሽ ልዑል መሐመድ ቢን ሳልማን ናቸውና ያንን የክስ ሰነድ እናንቀሳቅሰዋለን ያሉት የአሜሪካ ባለስልጣናት በትንሽ ጉዳይ ነገር ሲፈልጉ ከበርካታ ዘመናት በፊት የተፈጸመ አንድ ስህተት ብለው የሚያምኑበትን ነጥብ መዘው ያወጣሉ ነው የሚባለው። በሳውዲ አረቢያ ላይ ጥርሳቸውን እንደነከሱና ምናልባትም የወዳጅነታቸው መጨረሻ የባላንጣነታቸው የመጀመሪያ ምዕራፍ የሚገለጥበት አጋጣሚ ሊሆን እንደሚችል እየተነገረ ነው። ይህ በእንዲህ እንዳለ አሜሪካ ለግብጽ የምትሰጠውን ወታደራዊ ድጋፍ አልሰጥም ማለቷ ተነግሯል። አሜሪካ ከዚያን ውሳኔ ያደረሳት ታዲያ ካይሮ በያዘችው የከፋ የሰብአዊ መብት አያያዟ የተነሳ እንደሆን ተነግሯል። ያንን አስከፊና ዘግናኝ ያሉትን የግብጽን የሰብአዊ መብት ጥሰት ተመልክቸዋለሁ ያሉት ሴናተር ፓትሪክ ሉሂ ግብጽ ይሏት ሀገር ከአሜሪካ ቀድሞ ነገር አንድ ሽራፊ ሳንቲም እንኳ ማግኘት የለባትም ነበር ነው ያሉት። እንደ ሴናተሩ ማብራሪያ ታዲያ ግብጽ በዚህ ወቅት ከ60 ሺህ በላይ የፖለቲካ እስረኞችን በከፋ አያያዝ ካስከፊ ዘብጥያዋ ውስጥ ጥላቸዋለች። የባይደን አስተዳደር በዚህ አቋሙ ጸንቶ ለግብጽ የሚሰጠውን የወታደራዊ ድጋፍ የሚያቆመው ከሆነ ደግሞ በአሜሪካ ስምና ጡንቻ በአፍሪካ አህጉር ገናና ነኝ በሚል ትዕቢት ካባ የደረበችዋ ወዲያም በኢትዮጵያው ሀንዱራ
የውሃ ሀብት አባይ ወንዝ ህልውናው አመቆሙን የዘነጋቸው ሀገር ግብጽ የ75 ሚሊዮን ዶላር የአሜሪካን ችሮታ ትበትነዋለች። ስታልመው እንደቋመጠች መብላቷን ሳታውቅ እጇን ታጥባን እንደማለለች ትቀራለች ማለት ነው። ሴናተር ፓትሪክ ሉሂ በግብጽ ያለው የሰብአዊ መብት ጥሰት አስከፊና ዘግናኝ በሚሉ ቃላት አይገለጥም ሲሉ ነው ጥርሳቸውን ነክሰው ያጨበጨቡት። አሜሪካ ከቅርብ ዓመታት ወዲህ ለግብጽ በዓመት እስከ 1 ቢሊዮን ዶላር የሚደርስ ወታደራዊ ድጋፍ መስጠት እንደጀመረች አይዘነጋም። አሜሪካን እንደዚህ ለግብጽ የማርጣት የሆነችላት ደግሞ በመካከለኛው ምስራቅ ቀጠና ያለችዋና ከወዳጅ በላይ መገለጫ ቃላት ለታጣላት እስራኤል ግብጽ ከአረቦቹ ጫና ትታደጋታለች። ወዲያም አረቦቹን የሚሆን የባህረ ሰላጤውን ሀገራት የአረብ ሊግ አጋር አባሮቿን አስተባብራ ከእስራኤል እግር ስር በይቅርታ ታስተኛቸዋለች የሚል ጥልቅ ትርጉም ያለው መልእክት መሆኑ ይገለጣል። ምን ያደርጋል፣ በአንድ ወቅት ለመተንፈሱም ለመናፈሱም ዋይት ሀውስን መዳረሻቸው ያደረጉት የግብፁ ፕሬዚደንት አብዱል ፈታህ አልሲሲ በግብፃውያኑ ላይ ፖለቲካዊ የጭቃ ጅራፋቸውን መዘው ሰብአዊ መብታቸውን ክፉኛ መርገጣቸውን ተከትሎ የአሜሪካ ሹማምንት ጥፊያቸውን ሊያልሷቸው አድብተውላቸዋል። እውን ግን የአሜሪካና የግብፅ የዶላር ቁርሾ ግብፅ ካላት የሰብአዊ መብት አስከፊ ጥሰት የተነሳ ወይስ ግብፅ በሳውዲ አረቢያ ውሳኔ መደሰቷን መግለጧ ለሁሉም እውነትና ንጋት እያደር ይጠራል ነውና ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ታይምስ ኦፍ እስራኤልን አህራም ኦንላይንና አሩስ ሼቫን ተጠቅመናል።